ሰላም እንደምን አላችሁ? ይህ 10ኛ ክፍል ፊዚክስ ዩኒት 2 ዩኒፎርምሊ አክሰለሬትድ ሞሽን የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 4ኛ ክፍል እየተማርን እንቆያለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በዛሬው ዕለት እንግዲህ 2.4 ኢኩዌሽንስ ኦፍ ሞሽን ዊዝ አ ኮንስታንት አክሰለሬሽን በሚል ቶፒክ ዙሪያ እየተማርን እንቆያለን። ከዚህ ቀደም ታስታውሱ ከሆነ ስለ አክሰለሬሽን ነበር ስንመማር የነበረው በፓርት 3 ማለት ነው። አክሰለሬሽን ማለት it is the rate of change of velocity in a given time interval ብለን ዲፋይን አድርገናል። acceleration occurs whenever an object speed up, slow down or change direction ስንል ነበረ። ከዛም there is an acceleration, a deceleration for an object in motion when the magnitude of the velocity decreasing. that means የቬሎሲቲው ማግኒቲዩድ ዲክሪዝ የሚያደርግ ከሆነ acceleration ሳይሆን deceleration ነው የምንል ብለን አይተን ነበር ማለት ነው ባለፈው ክላሳችን። በዛሬው ደግሞ የምናየው ኢኩዌሽንስ ኦፍ ሞሽን ዊዝ አ ኮንስታንት አክሰለሬሽን በሚል ርዕስ ይሆናል ማለት ነው። በድጋሚ አብራችሁ ይቆዩ። ኦኬ እዚህ ጋር እንግዲህ at the end of this section describe the nature of motion in a straight line እንግዲህ በስትሬት ላይን የሚደረግን እንቅስቃሴ ዲስክራይብ ማድረግ ኔቸሩን ማለት ነው። drive the equation of motion with a constant acceleration አክሰለሬሽኑ ኮንስታንት ሲሆን ኢኩዌሽን እንዴት ድራይቭ ማድረግ እንችላለን። እንዲሁም በመጨረሻ use appropriate equations of motion to solve motion related problems. ኦኬ እነዚህን ነገሮች ማድረግ ይጠበቅብናል at the end of this section ማለት ነው። if an object travels in a straight line and its velocity increase or decrease by equal amount in equal interval of time, the acceleration of the object is said to be uniform. look አሁን እዚህ ጋር ዩኒፎርም አክሰለሬሽን የምንለው ምን ሲሆን ነው ካል an object traveling in a straight line ከሆነ ሞሽኑ ቼንጅ ኢን ዳይሬክሽን የለም ማለት ነው። ኦኬ በሆነ ስትሬት ላይን ቆይም ቀጥ ባለ መስመር እየተጓዘ ነው ብንል እና ቬሎሲቲው ደግሞ ኢንክሪዝ ኦር ዲክሪዝ ባይ ኢኳል አማውንት አይታችኋል። ኢንክሪዝ እያደረገ ከሆነ በተመሳሳይ አማውንት ወይም ኮንስታንት በሆነ ወይ፣ ዲክሪዝ የሚያደርግ ከሆነ በተመሳሳይ ወይም ኢኳል በሆነ ወይ ዲክሪዝ የሚያደርግ ከሆነ እንዲሁም ታይም ኢንተርቫሉ ደግሞ ኢኳል የሆነ ታይም ኢንተርቫል ካለ the acceleration of the object is said to be uniform ይባላል። አክሰለሬሽኑ ዩኒፎርም ነው እንላለን ማለት ነው። such type of motion is said to be uniformly accelerated motion አይታችኋል። ዩኒታችን uniformly accelerated motion ነው የሚለው። ስለዚህ uniformly accelerated motion ማለት የሆነ ኦብጀክት በስትሬት ላይን እየተጓዘ ቬሎሲቲው ኢንክሪዝ ወይም ዲክሪዝ የሚያደርገው በኢኳል አማውንት እና በኢኳል ኢንተርቫል ኦፍ ታይም ሲሆን that is said to be uniformly accelerated motion ይባላል። a bicycle that slowly decreases its speed to stop and a ball dropped from the tops of the ladder are an example of uniformly accelerated motion. አሁን የሆነ ባይስክል ስሎውሊ ዲክሪዝ ቢያደርግ ስፒዱን ስቶፕ ለማድረግ ማለት ነው። እንዲሁም የሆነ ቦል ከሆነ ሌደር ላይ ከቶፕ ኦፍ ዘ ሌደር ላይ ቢወድቅ ኦኬ ይሄ የዩኒፎርምሊ አክሰለሬትድ ሞሽን ኤግዛምፕል ነው እያለ ነው። በአጭሩ ስደግምላችሁ ዩኒፎርምሊ አክሰለሬትድ ሞሽን ማለት አንድ ኦብጀክት በስትሬት ላይን መጓዝ አለበት። ከዛም ቬሎሲቲው ዲክሪዝ ወይም ኢንክሪዝ የሚያደርገው በኢኳል ኢንተርቫል ወይም በኢኳል አማውንት መሆን መቻል አለበት። ታይም ኢንተርቫሉም ኢኳል መሆን መቻል አለበት። በዚህ ጊዜ ነው ዩኒፎርምሊ አክሰለሬትድ ሞሽን የምንለው ማለት ነው። when an object moves along a straight line with a uniform acceleration, it's possible to relate its velocity, acceleration during motion and the distance covered by it in a certain time interval by a set of equations known as equation of motion. እንግዲህ ዩኒፎርምሊ አክሰለሬትድ ሞሽን ከሆነ ቬሎሲቲውን፣ አክሰለሬሽን እንዲሁም ዲስታንሱን ከታይሙ ጋራ ምን ማድረግ እንችላለን? ሪሌት ማድረግ እንችላለን። አሁን ስንት ነገሮች አሉን? 4 ነገሮች አሉን። የመጀመሪያው ቬሎሲቲ፣ ከዛ አክሰለሬሽን፣ ከዛ ዲስታንስ፣ ከዛ ታይም። እነዚህን 4 ነገሮች በአንድ ላይ አመተን ኢኩዌሽን ፎርም የምናደርግበት ወይ ምን ይባላል? ኢኩዌሽን ኦፍ ሞሽን ይባላል። ቢኮዝ በሞሽን ጊዜ ምን አለ? ቬሎሲቲ አለ። በሞሽን ጊዜ ምን አለ? አክሰለሬሽን አለ። በሞሽን ጊዜ ምን አለ? ዲስታንስ አለ። እንዲሁም ታይም ቴክን አለ።
እነዚህን አራቱን ባንድ አድርገን የምንሰራው ኢኩዌሽን ኦፍ ሞሽን ይባላል ጋይስ። Since acceleration is constant, the average and instantaneous accelerations are equal. አክሰለሬሽኑ እንግዲህ ኮንስታንት ነው ብለናል። ኮንስታንት ማለት ባይዘ ወይ ዩኒፎርም ያልነው ኮንስታንት ማለት ነው። ዩኒፎርም እና ኮንስታንት አንድ አይነት ነው። ስለዚህ አክሰለሬሽኑ ኮንስታንት ስለሆነ አቨሬጅ አክሰለሬሽን እና ኢንስታንታኒየስ አክሰለሬሽን ምን ይሆናሉ? እኩል ይመጣሉ ማለት ነው። አቨሬጅ አክሰለሬሽን ማለት እንግዲህ ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ቲ ነው አይደለ? ኢንስታንታኒየስ አክሰለሬሽን ደግሞ ምንድነው ብለናል? the acceleration at an instant of time ወይም በሆነ ቅጽበታዊ በሆነ ታይም ወይም ሽርፍራፊ ሰከንድ ውስጥ ያለው አክሰለሬሽን ማለት ነው ኢንስታንታኒየስ። ስለዚህ የኢንስታንታኒየስ አክሰለሬሽን ከአቨሬጅ አክሰለሬሽኑ ጋራ እኩል ይሆናል። መቼ? if the acceleration is constant. If an object's average acceleration during a time interval is known, the change in velocity during that time can be found. አይታችኋል? አሁን የሆነ ኦብጀክት አለ። የዛ ኦብጀክት አቨሬጅ አክሰለሬሽን ዱሪንግ ታይም ኢንተርቫል የሚታወቅ ከሆነ ቬሎሲቲው መፈለግ ይችላል ወይም መታወቅ ይችላል፣ ካልኩሌት መደረግ ይችላል። ማን ተሰጥቶን? አክሰለሬሽን ይታወቃል፣ አቨሬጅ አክሰለሬሽን ማለት ነው። እንዲሁም ታይም ኢንተርቫሉ ይታወቃል። ስለዚህ ቬሎሲቲውን ምን ማድረግ እንችላለን? ማግኘት እንችላለን እያለ ነው። For convenience, you let the starting time tf which is equals to tf which is equal to t, where t is any arbitrary time, tf ደግሞ t final. Also you let vi which is equals to v naught, the initial velocity at a time t which is equals to 0. አሁን vi እና v naught ሲል ሁለቱም ኢኒሻል ቬሎሲቲ እንደማለት ነው። and vf which is equal to v ይሄ ደግሞ the final velocity ነው። any velocity the velocity at any time t ይለዋል እዚህ ጋር። ስለዚህ እነዚህ ጊቭኖች ናቸው ባይዘው እዚህ የሚሰጡት ነገሮች vi v naught tf t ምናምን የሚባሉት ነገሮች ጊቭኖች ናቸው። እንዴት አድርገን ኢኩዌሽን እንደምንዋጣ በኋላ እንዳንደናገር ነው እዚህ ጋር let ብሎ የተነሳው። let vi which is equal to v naught tf which is equal to t vf እኩል ነው v ብለን ብንነሳ ያለን። With this notation you can express a average, that is average acceleration, which is equals to v minus v naught ወይም v final minus v initial ወይም v at any time t minus v at t which is equals to 0 እንደማለት ነው። እዚህ ላይ v initial እንደማለት ነው ወይም መነሻ over t minus t naught ወይም final time minus initial time ወይም change in v over change in t እንደማለት ነው። ይህ አቨሬጅ አክሰለሬሽን ነው። ከዚህ ቀደም እንዴት እንደሚሰራ አይተናል። Since average acceleration in a uniformly accelerated motion is the same as instantaneous acceleration, እንግዲህ average acceleration እና instantaneous acceleration በዩኒፎርምሊ accelerated motion ጊዜ እኩል ናቸው። You can replace VAV AAV ወይም average acceleration by simply በa ብቻ ሪፕሬዘንት መደረግ ይችላል። ይህ average acceleration ነው የመጀመሪያው። ይሄ ደግሞ ምንድነው? instantaneous acceleration ማለት ነው። Moreover, in one-dimensional motion, direction can be indicated either negative or positive sign. In this case, you can ignore the vector natures of the symbol. Finally, replacing the vector notation by the ordinary symbol, setting t which is equal to 0 and rearranging the result that the result gives v which is equal to v naught plus at. አሁን እዚህ ጋር ተመልከቱ። የተቀመጠው አረፍተ ነገር ምንድነው? በዋን ዳይሜንሽን ጊዜ ዋን ዳይሜንሽን ሲሆን እንግዲህ ሳይኑን አይዘር ፖዚቲቭ ኦር ኔጌቲቭ ብለን ማስቀመጥ እንችላለን። ቬክተሩን ኢንዲኬት ለማድረግ ማለት ነው። ስለዚህ ሲምቦሉ ላይ ከላው ላይ አሮ ማስቀመጥ ግዴታችን አለ። ለምሳሌ አክሰለሬሽን ከሆነ ቬክተር ኳንቲቲ ስለሆነ a ብለን ከላው ላይ አሮ እናደርጋለና v ቬክተር ኳንቲቲ ስለሆነ ከላው ላይ v ብለን v ብለን ከላው ላይ አሮ እናስቀምጣለን። ግን በዚህ ጊዜ ያው ኔጌቲቭ እና ፖዚቲቭ የሚለው ቬክተሩን ይነግረናል በዋን ዳይሜንሽን ጊዜ። ስለዚህ እሱ ስለሚነግረን ከላይ አሮ መጠቀም ግዴታ አይደለም እያለን ነው። ስለዚህ v ፋይናል ማለት v ኢኒሻል ፕላስ አክሰለሬሽን ታይምስ ታይም ማለት ነው። አይታችኋል? ኢኒሻል ቬሎሲቲው ከተሰጠ አክሰለሬሽን የሚታወቅ ከሆነ
እንዲሁም ታይሙ ከታወቀ ፋይናል ቬሎሲቲውን በዚህ ወይ ካልኩሌት መደረግ ይችላል ማለት ነው። ይቺ ምን ትባላለች? አንዷ የኢኩዌዥን ኦፍ ሞሽን አይነት ነች ወይም አንድ ኢኩዌዥን ነች ማለት ነው። ቢኮዝ ላይ ኢኩዌዥን ኦፍ ሞሽን ይባላል ብለን ሂደናል። ታስታውሱ ከሆነ ይኸው ኢኩዌዥን ኦፍ ሞሽን ቬሎሲቲ፣ አክሰለሬሽን፣ ዲስታንስ እና ታይም በአንድ ላይ አድርገን የምንሰራ ኢኩዌዥን ኦፍ ሞሽን ብለናል። ከኢኩዌዥን ኦፍ ሞሽን መካከል አንደኛው ቪ ዊች ኢዝ ኢኳል ቱ ቪ ኢኒሻል ፕላስ ኤቲ ነው። ምናልባት ፕሩፍ አለው እንዴት እንደመጣ። ዝም ብሎ አይደለም ይሄ ነገር የመጣው። ኦኬ ከየትም አይደለም የመጣው። እዚህ ላይ ኤ ብለን ተካን። ኤ ከዛ ክሪክሮስ አድርጉት። ቲ ማይነስ ቲ ኖት። አሁን ኢኒሻል ታይም ምን ጊዜም ዜሮ ነው። ስለዚህ ቲ ማለት እንችላለን ይሄንን። ሶ ቪ ማይነስ ቪ ኖት ኦቨር ቲ which is equal to a ክሪክሮስ ስታደርጉት ቪ which is equal to ቪ ኖት ፕላስ ኤቲ ይመጣል። ከዚህ የመጣ ነው ይሄ ኢኩዌሽን። Since linear relationship enables us to find the velocity at any time t, you can make use the fact that when the acceleration is constant, therefore, when the velocity varies linearly with time, the average velocity is given as average velocity which is equal to v naught plus v over 2. አሁን average velocity change in s over t ብለን መፈለግ እንችል ነበር ከዚህ ቀደም ታስታውሱ ከሆነ። እዚህ ጋር ደግሞ አቬሬጅ ማለት ለምሳሌ ሁለት እና ከዛ በላይ የሆኑ ነገሮች ተሰጥተው ለብዛታቸው ማካፈል ነው አይደል? ከዚህ ቀደም አቬሬጅ ወይም አማካኝ የሚል የምታውቁት። ለምሳሌ ውጤታቸው ሲሰራ አስተውላችሁ ተሆነ አቬሬጅ ማለት የማትስ፣ የኬሚስትሪ፣ የባዮሎጂ የሁሉም ሰብጀክቶች ተደምሮ ሲካፈል ለብዛታቸው ነው። ሶ እዚህ ጋር ሁለት ቬሎሲቲዎች አሉን፣ ኢኒሻል ቬሎሲቲ እና ፋይናል ቬሎሲቲ። ሁለት ስለሆኑ ቬሎሲቲዎቹ ለሁለት አካፍለው አቬሬጁን በዚሁ ያገኘ ነው ማለት ነው አንደኛው መንገድ። To find the displacement as a function of time, you first let xi which is equal to x naught, the initial position at a time t. እዚህ ጋር x initial ወይም x naught የሚለው ምንድነው? s ብለን መወከል እንችላለን because s displacementን ስለሚወክልን ወይም እዚህ ጋር x ፖዚሽንን ስለሚወክል ማለት ነው። and sf which is equal to s, the position at any time t ነው። ኦኬ ፖዚሽን ነው፣ xም ፖዚሽን ነው፣ sም position ነው። If the initial position is at the given, at the origin, s naught which is equal to 0, and hence change in s which is equal to s. ስለዚህ በዚህ ጊዜ ምን አይነት ኢኩዌሽን እናገኛለን? s which is equal to v average over t የሚል ፎርሙላ እናገኛለን። ይሄ ሌላኛው ሞሽን ኢኩዌሽን ነው። አሁን ይሄ ኢኩዌሽን ከየት የመጣ ካላችሁ v average ማለት s over t እንደሆነ ታውቃላችሁ። ወይም ቬሎሲቲ ወይም ስፒድ ብንል ዲስታንስ ኦቨር ታይም ወይም ዲስፕሌስመንት ኦቨር ታይም ነው አይደል? ስለዚህ ኦቨር ቲ አድርጉት እስቲ። ኤስ ኦቨር ቲ አይመጣም? ከዛ ይመጣ ነው ይሄ ቪኤቪ እኩል ነው ኤስ ኦቨር ቲ እንደማለት ነው እዚህ ጋር። ከዛ ሪአሬንጅ ስናደርገው ኤስ which is equal to ቪኤቪ ታይምስ ቲ የሚል ነገር አለ። ዜን ሪአሬንጂንግ ጊቫስ አሁን በቪኤቪ ፈንታ በአቨሬጅ ቬሎሲቲ ፈንታ የሆነ ነገር ልንተካ ነው። ኤስ which is equal to v naught plus v over 2 times t. v naught plus v over 2 ማለት vav ነች። ከየት የመጣች? ከዚህ የመጣች። vav ማለት v naught plus v over 2 ይኸው በዚች በንታ አመተን አስገባ። so s which is equal to v naught plus v over 2 times t ሆነ ማለት ነው። substituting v naught plus at in place of v and make rearrangement gives s which is equal to v naught times t plus half at square. ይሄ ደግሞ እንዴት መጣ? በቪ ፈንታ v naught plus at ብላችሁ ተኩ። በቪ ፈንታ ማለት v ማለት v naught plus at ነው አይደል? እዚህ ጋር v naught plus at። ስለዚህ በቪ ፈንታ ማን ተካለው? v naught plus at። ይሄው በዚች v ፈንታ v naught plus at። ስለዚህ v naught plus at የሚል ተተካ ኦቨር 2 ታይምስ t። ስለዚህ ምን ይመጣልኛል? s which is equal to v naught times t plus 1 over 2 a times t square ይመጣል ማለት ነው። ስለዚህ በዚህ ወይ ዲስፕሌስሜንትን ካልኩሌት ማድረግ እችላለሁ። ስለዚህ አንዱ ላይ እየተካካን ነው ይሄ ነገር እየመጣልን ያለ። sometimes there are times when the times of the motion is unknown. አንዳንዴ ታይሙ ላይገለጽልን ይችላል ወይም ላናውቀው እንችላለን። አሁን እዚህ ጋር ኤስን የምንፈልግ if the time is known ነው፣ ታይሙ የሚታወቅ ከሆነ ነው።
For such case, you need to derive an equation that is independent of time as follow. አሁን አይታችሁት ሆነ እዚህ ጋር በታይም ዲፔንዳንት ነው፣ እዚህ ጋር በታይም ዲፔንዳንት ነው፣ እዚህ ጋር በታይም ዲፔንዳንት ነው አይደል? እዚህ ጋር በታይም ዲፔንዳንት ነው። ታይሙ ባይሰጠንስ? ስለዚህ ከታይም ጥገኛ የሆነ ወይም ኢንዲፔንዳንት የሆነ ፎርሙላ እናወጣለን። ሶ s which is equal to vav times t ወይም v naught plus v over 2 times t የሚል ነገር አለ። ከዛ which is equals to v naught plus v over 2 times v minus v naught over a v naught plus v over 2 ማለት ራሷ ይቺ ነች። ይቺው v minus v naught over a ማለት ደግሞ t ነች። ከኔ የመጣች ካላችሁ እዚህ ጋር እዩት። እዚህ ጋር አሁን ከዚህ ጋር ቲን አውጣ ብትባሉ v minus v naught over a ነው የምታረጉት። v ይችን ወደዚህ ወሰዷት minus v naught over a which is equal to t። ስለዚህ በቲ ቦታ v minus v naught over a ዚህን ሁለቱን አብዙት። ስታበዙት ምን ይሰጣችኋል? v square minus v naught square over 2a። so s ማለት v square minus v naught square over 2a ይሆናል እንደማለት ነው። ወይም ይሄን ሪአሬንጅ ማድረግ እንችላለን። ይሄን ማለት ነው። ሪአሬንጅ ስናደርገው v square is equal to v naught square plus twice of as v square ማለት ፋይናል ቬሎሲቲ ነው፣ ኢኒሻል ቬሎሲቲ ነው ይሄኛው ደግሞ አክሰለሬሽን ነው፣ የዲስፕሌስመንት ነው። ሶ እዚህ ውስጥ ታይም የለም። ስለዚህ በታይም ዲፔንዳንት አይደለም ይሄ ኢኩዌሽን ማለት ነው። አይ ሆፕ ክሊር እንደሆነ ተስፋ አደርጋለሁ። ጣትማች የሚከብድ ነገር አይደለም። አንዱን ባንዱ እየተካካን ነው የምንሰራው ማለት ነው። Now let us do an example. Example 2.7. A car starts from rest and accelerates uniformly over a time of 5 seconds for a distance of 100 meter. Determine the acceleration of the car. Look, አሁን ስታርት ሲል v initially 0 ነው። ዩኒፎርም አክሰለሬሽን ወይም ዩኒፎርምሊ አክሰለሬትድ ነው ተብያለሁ። ያ ማለት ኢን ስትሬት ላይን ነው እየተጓዘ ያለ ማለት ነው ዩኒፎርምሊ አክሰለሬት ከሆነ። ኦኬ ከዛ ተጨማሪ ቻንጅ ዳይሬክሽን የለውም። ስፒድ አፕ ወይም ስሎው ዳውን የሚያደርገው በተመሳሳይ ኢንተርቫል ነው እያለኝ ነው ዩኒፎርምሊ አክሰለሬትድ ከሆነ። ስለዚህ ከረስት ወይም ከረፍታን የተነሳ ዜን 5 ሰከንድ ፈይቶበታል ታይሙ ነው። ከዛ 100 ሜትር ያክል ተጉዟል። ስለዚህ v ኢኒሻል ይታወቃል፣ ታይም ይታወቃል፣ ኤንድ ዲስፕሌስመንት ይታወቃል። ሶ ጊቭን v ኖት 0 ነው፣ ታይም 5 ነው፣ s 100 ሜትር ነው። ካልኩሌት የተባልኩ ማን ነው? አክሰለሬሽን። ስለዚህ ኢኒሻል ቬሎሲቲ ተሰጥቶኝ፣ ታይም ተሰጥቶኝ፣ ዲስፕሌስመንት ተሰጥቶኝ አክሰለሬሽን እንዴት ነው የምፈልገው ካልኩ ከነዚህ ወደ 5 የሚደርሱ ኢኩዌሽኖች አሉ። ከአምስቱ ኢኩዌሽኖች ያ ማለት አምስቱ ሞሽን ኢኩዌሽን የሚባሉት ከአምስቱ ሞሽን ኢኩዌሽኖች አንዱን አፕሮፕሪየት የሆነውን ኢኩዌሽን መርጬ እጠቀማለሁ። in this case ምንድነው የተጠቀመው? s which is equal to v naught times t plus 1 over 2 square። s ይታወቃል፣ v naught ይታወቃል፣ ታይም ይታወቃል፣ አክሰለሬሽን የምፈልገው ስለሆነ አብሮኝ አለ። ስለዚህ አክሰለሬሽንን ከዚህ ውስጥ አወጣለሁ ማለት ነው። ሪአሬንጅ አድርጉና አክሰለሬሽን አውጡት። አክሰለሬሽን ማለት twice of s over t square ነው። 2 times s 100 ነው over t square 25 second square ይሆናል። ዜን 200 ሲካፈል ለ25 which is 8 ሜትር per second square ይመጣል ማለት። ስለዚህ አክሰለሬሽን በዚህ ኬስ ስንት ነው? 8 ሜትር per second square። ኦኬ እዚህ ጋር ከኮንሰፕት uniform motion is a motion with a constant velocity while uniformly accelerated motion is a motion with a constant acceleration። እዚህ ጋር እንዳትሸወዱ። ዩኒፎርም ሞሽን ስንል ምን ነው ኮንስታንት? ቬሎሲቲ ነው ኮንስታንት። ዩኒፎርም ሞሽን ስንል ቬሎሲቲ ነው ኮንስታንት እዚህ ላይ። ኦኬ ዩኒፎርምሊ አክሰለሬትድ የሚል ተጨመረበት በመሃሉ ደግሞ ምን ነው ኮንስታንት? አክሰለሬሽን ነው ኮንስታንት። እንዳትሸወዱ። ዩኒፎርም ሞሽን ቬሎሲቲ ነው አክሰለሬሽን፣ ዩኒፎርምሊ አክሰለሬትድ ከሆነ ደግሞ አክሰለሬሽኑ ኮንስታንት ይላል። ኮንሰፕቱን ያዙልኝ። Now let us do another example. An airplane lands with an initial velocity of 70 meters per second
and then decelerate at 1.5 meter per second square for 40 seconds. What is the final velocity? እዚህ ጋር እንድፈልግ የተጠየቅኩት ፋይናል ቬሎሲቲን ወይም v ነው። የተሰጠኝ v ኢኒሻል 70 ሜትር ፐር ሰከንድ ተሰጥቶኛል። ዲሰለሬት እያደረገ ነው። አክሰለሬሽን 1.5 ሜትር ፐር ሰከንድ ስኩዌር ተሰጥቶኛል። ኤንድ ታይም 40 ሰከንድ ተሰጥቶኛል። ስለዚህ v ኢኒሻል 70 ሜትር ፐር ሰከንድ ስኩዌር t 40 ሰከንድ ኤንድ አክሰለሬሽን ኔጌቲቭ 1.5 ሜትር ፐር ሰከንድ ስኩዌር። ለምንድን ነው ኔጌቲቭ የተጠቀምኩት? ከላይ የምታስታውሱ ከሆነ ሳይኑን ፖዚቲቭ ወይም ኔጌቲቭ ማለት እንችላለን። ኦኬ አክሰለሬሽን እንግዲህ ቬክተር ስለሆነ አይዘር ኔጌቲቭ ኦር ፖዚቲቭ ብለን ቬክተር መሆኑን መግለጽ እንችላለን በዋን ዳይሜንሽን ጊዜ ኢንስቴድ ኦፍ እዚህ ጋር አራው ከመጠቀም። ኦኬ ስለዚህ ኔጌቲቭ የተጠቀምኩት ለምንድን ነው ካልኩ ዲሰለሬት እያደረገ ስለሆነ ኦኬ እየቀነሰ ስለሆነ በት አክሰለሬት እያደረገ ነው ብንል ወይም ፍጥነቱ እየጨመረ ነው ብንል ፖዚቲቭ እናደርገው ነበር። ስለዚህ እነዚህ ነገሮች ተሰጥተውኝ የምጠቀመው የትኛውን ፎርሙላ ነው የሚለውን እመርጣለሁ ከአምስቱ ፎርሙላዎች። አምስቱን ፎርሙላ መያዝ ግድ ነው ባይዘው አምስት የሚደርሱ ኢኩዌሽን ኦፍ ሞሽኖችን መያዝ ግዴታ ነው። ስለዚህ እዚህ ጋር ኤስ የሚባል ነገር የለም። ኤስን አስወግዱ ወይም ኤስ የሌለበት ፎርሙላ መጠቀም ማለት ነው። v which is equal to v no plus 80 የሚለው appropriate የሆነ ኢኩዌሽን ነው። ስለዚህ ፋይናል ቬሎሲቲ ስለሆነ የተጠየቁት v which is equal to v ኢኒሻሉ 70 ነው ሲደመር a ኔጌቲቭ 1.5 ነው ታይምስ t 40 ሰከንድ ነው። ዴን አስገቡት 70 ሲቀነስ 1.5 ሲባዛ በ40 which is 10 ሜትር ፐር ሰከንድ። ስለዚህ ፋይናል ቬሎሲቲው ስንት ሆነ? 10 ሜትር ፐር ሰከንድ ስኩዌር። ከ70 አሁን ኢኒሻሊ እየበረረ የነበረው ወደ መሬት ሊያርፍ ነው አውሮፕላኑ። ከዛ በ70 እየበረረ ነበር። ከዛ ዲሰለሬት እያደረገ ከሆነ ስፒዱን እየቀነሰ ከሆነ መጨረሻ ላይ ከ40 ሰከንድ በኋላ ስፒዱ ስንት ይሆናል? 10 ሜትር ፐር ሰከንድ ይሆናል። ከዛ ከ50 ከ60 ወይም ከሆነ ሰከንድ በኋላ ሙሉ በሙሉ ዜሮ ይሆንና ስቶፕ ያደርጋል እንደማለት ነው። The final velocity is much less than the initial velocity as described when slowing down, but it is still positive. አይታችኋል? አሁን እዚህ ጋር ፋይናል ቬሎሲቲው ምንድነው አለ? ከኢኒሻሉ በጣም ያነሰ ነው። ለምን? ስሎዊንግ ዳውን እያደረገ ስለሆነ። ግን ስቲል ፖዚቲቭ ነው አለ ቬሎሲቲው። ፖዚቲቭ ነው ማለት ገና ዜሮ ላይ አልደረሰም። ኔጌቲቭ ሆነ ማለት ደግሞ አርፎ ሲያበቃ መልሶ ወደ ኋላ ተመልሷል ማለት ነው። በሆነ ስፒድ ኔጌቲቭ ሆነ ማለት ኦኬ ልክ እንደዚህ እየበረረ ከነበረ እንደዚህ ከበረረ በኋላ ከዛ ኔጌቲቭ ሆነ ማለት ወደ ኋላ ተመለሰ ማለት ነው በሆነ ስፒድ። ግን እዚህ ጋር ፖዚቲቭ ነው የሚለው። I hope it's very clear. Another example, an automobile starts at rest and speeds up 3.5 meter per second square after the traffic light turns green. እዩት የሆነ ቤት መኪና አለ starts at rest። እነዚህ ነገሮች እንዳረሱ ባይዘው አትረስት ሲል ምን ጊዜም ልክ ቁጥር እንደተሰጣችሁ አድርጋችሁ አስቡት። አትረስት ማለት እረፍታ ላይ ነው። አክሰለሬሽን ሊሆን ይችላል ኦር ቬሎሲቲ ሊሆን ይችላል ዜሮ ነው እያለ ነው። and speeds up አለ ፍጥነቱን ጨመረ በስንት? በ3.5 ሜትር ፐር ሰከንድ ስኩዌር ሸመጠጠ ማለት ነው። በእያንዳንዷ ሰከንድ 3.5 ሜትር ፐር ሰከንድ እየጨመረ ነው እንደማለት ነው ይሄ አገላለጽ። after the traffic light ምን ከሆነ ግሪን ከበራለት በኋላ መጀመሪያ ላይ ቀይ በርቶ ቆሞ ነበረ። ከዛ ከረፍታ ላይ ተነስቶ በ3.5 ሜትር ፐር ሰከንድ ስኩዌር መሸምጠጥ ጀመረ። ስፒዱ እየጨመረ መጣ በስንት? በ3.5 ሜትር ፐር ሰከንድ ኦኬ በሰከንድ ውስጥ 3.5 ሜትር ፐር ሰከንድ መጓዝ ጀመረ ማለት ነው። the traffic light turns green ከሆነ በኋላ how far did the automobile take us when its interval at 25 meter per second? how far ሲል ምንድነው የተጠየቀው? ፋር ርቀት ነው። ስለዚህ ዲስታንስ ነው የተጠየቀው ማለት ነው። ሶ ጊቭኖቻችንን እናወጣለን እዚህ ጋር መጀመሪያ v ኢኒሻላችን 0 ነው ከ0 ረስት ላይ ስለተባለ ወይም ረፍታ ላይ ስለተባለ ዜን ቪ ፋይናላችን ደግሞ 25 ሜትር ፐር ሰከንድ ተብሏል። በ25 ሜትር ፐር ሰከንድ ለመጓዝ ምን ያህል ዲስታንስ መሄድ አለበት? 25 ሜትር ፐር ሰከንድ ላይ ለመድረስ ነው የተባለው። ኤንድ አክሰለሬሽን 3.5 ሜትር ፐር ሰከንድ ስኩዌር ነው የተጠቀምነው። ፖዚቲቭ ነው ይሉት እዚህ ጋር። ለምንድነው ፖዚቲቭ የተጠቀምነው ካል ምንድነው የሚለው? ስፒድስ አፕ ይላል። ስፒድስ አፕ አክሰለሬት ምናምን የሚሉ ቃላቶች ኢስ ፖዚቲቭ ነው የሚጠቀሙ። ስለዚህ ፖዚቲቭ 3.5 ሜትር ፐር ሰከንድ ስኩዌር ተጠቀም። ከዛ ኤስ የሚፈለገው ነው how far ስለሚል ርቀት ማለት ነው።
ስለዚህ ኢኒሻል ቬሎሲቲ ተሰጥቶ ፋይናል ቬሎሲቲ ተሰጥቶ አክሰለሬሽን ተሰጥቶ ወይም ባጭሩ ታይም ሳይሰጥ ከታይም ኢንዲፔንዳንት በሆነ ዋይ እንዴት አድርገን ካልኩሌት እናደርጋለን? ስለዚህ አፕሮፕሪየት የሆነ ኢኩዌሽን ሰሌክት እናደርጋለን ማለት ነው። ሶ s which is equals to v final minus v initial square okay v final square minus v initial square over twice of a ስለዚህ v final ይታወቃል፣ v initial ይታወቃል፣ አክሰለሬሽን ይታወቃል። ጀስት ሰብስቲቱት ማድረግ ብቻ። ሶ s which is equals to 25 meter per second square the whole square ማለት ነው ሲቀነስ 0 over times 3.5 meter per second square which is 89.3 ሜትር ያክል ዲስታንስ አለው ማለት ነው። እንደዚህ አድርገን የተሰጠንን ጥያቄዎች መመለስ እንችላለን። እዚህ ጋር የሚጠበቅባችሁ የመጀመሪያው ጥያቄውን መረዳት፣ ከዛ ጊቭኖችን ማውጣት። ጊቭኖችን ካወጣን በኋላ ከኢኩዌሽን ኦፍ ሞሽኖች የተጠቀሱ ወደ 5 የሚደርሱ ኢኩዌሽን ኦፍ ሞሽኖች አሉ ብያለሁ። ከነዚህ መካከል አፕሮፕሪየት የሆነውን ኢኩዌሽን ሰሌክት አድርገን ካልኩሌት ማድረግ that is enough። ሌላኛው ደግሞ ሞስት ኢምፖርታንት ቶፒክ በዚህ ፓርት ውስጥ ያለው ፍሪ ፋል ነው። ፍሪ ፋል it is well known that in the absence of air resistance all objects drop nearly the earth's surface fall toward the earth with the same constant acceleration under the influence of the earth's gravity። አንድ እዚህ ጋር መረዳት ያለባችሁ ምናልባት ከዚህ ቀደም ማታውቁት ከሆነ ምንም አይነት የአየር ሬዚስታንስ ወይም የአየር ተቃውሞ በሌለበት ቦታ ሁሉም ኦብጀክቶች ወደ መሬት የሚሳቡት ያ ማለት በእርዝ ግራቪቲ ወይም በመሬት ስበት አማካኝነት በኢኳል ወይም ኮንስታንት በሆነ አክሰለሬሽን ነው። ኦኬ ለምሳሌ አንድ ፕላስቲክ ወይም የሆነ ፌስታል ነገር እና አንድ ግድንግድ ድንጋይ ውሰዱ። ሁለቱን ከሆነ ከፍታ እኩል ብጥሉት ኖርማሊ እናንተ የምታውቁት ቀድሞ የሚደርሰው ወይም ቀድሞ መሬት የሚነካው ማን ነው? ቀድሞ የሚወቀው ድንጋይ ነው። ፌስታሉ ቆይቶ ነው የሚያርፈው። ለምን ካላችሁ ኤር ሬዚስታንስ ስላለ። ግን ኤር ሬዚስታንስ በሌለበት ቦታ ሁለቱም እኩል ነው የሚያርፉት፣ መሬት ላይ እኩል ነው የሚሳቡት በመሬት ስበት አማካኝነት ፌስታሉ ድንጋዩም ማለት ነው። A freely falling object is any object moving freely under the influence of the gravity alone regardless of its initial motion። freely falling ስንል እንግዲህ freely falling መውደቅ ነው። ማንኛውም ኦብጀክት ወደ መሬት ይወድቃል ከሆነ ከፍታ ስንጥለው። ያ የሆነበት ምክንያት ምንድነው ካላችሁ the earth gravity ነው ወይም የመሬት ስበት ስላለ ነው። ኦኬ ፍሪሊ ነው ፋል የሚያደርገው ወይም የሚወድቀው ማለት ነው። በማን ኢንፍሉዌንስ? በግራቪቲ ኢንፍሉዌንስ። ኦኬ በግራቪቲ ኢንፍሉዌንስ ማንኛውም ኦብጀክት ወደ መሬት እኩል ያርፋል if there is no any air resistance ወይም in the absence of air resistance እሱን ፍሪ ፋል እንለዋለን። An object that is released from rest is falling freely once they are released። እንግዲህ ከረስት ወይም ከረፍታ ላይ ተነስቶ ወደ መሬት ፍሪሊ ፋል ያደርጋል። ፍሪሊ ፋል የሚሆንበት ምክንያት ደግሞ ግራቪቲ ነው ብለናል። Any freely falling object experiences an acceleration directed downward regardless of its initial motion። አሁን ስለ ኢኒሻል ሞሽኑን እሱን ከቁብ ሳንቆጥር ወይም እሱን ኮንሲደር ሳናደርግ ማንኛውም ኦብጀክት ወደ መሬት ምን ይላል? ይወድቃል። በሚወድቅበት ጊዜ ደግሞ አየር ሬዚስታንስ የሚባል ነገር ከሌለ ሁሉም ኦብጀክቶች ወደ መሬት ኢኳል በሆነ ኮንስታንት በሆነ አክሰለሬሽን ምን ይላሉ? ያርፋሉ። እሱም 9.81 ሜትር ፐር ሰከንድ ስኩዌር በሆነ አክሰለሬሽን ነው የሚያልፉት ማለት ነው። ዜን የአክሰለሬሽን ምን ይባላል? ወይም አክሰለሬሽን ዲቱ ግራቪቲ ማን ነው? ያ አክሰለሬሽን toward the earth ምን ይባላል? ግራቪቲ እንለዋለን። እንደውም እዚህ ጋር አለታች You shall denote the magnitude of the free falling acceleration by the symbol g. g እንግዲህ ግራቪቲ ማለት ነው። ግራቪቲ ማለት አክሰለሬሽን toward the earth ማለት ነው። ስለዚህ g እና a ልዩነታቸው ምንድነው? a ማለት most of the time horizontal ለሆነ ሞሽን ሊሆን ይችላል ወይም in any direction ሊሆን ይችላል። g ግን toward the earth ነው፣ ወደ መሬት የሚደረግ አክሰለሬሽን ወይም ሽምጠጣ ነው። The value of g is maximum on the surface and decrease with increased altitude from the surface። ግራቪቲ እንግዲህ በጣም እየጨመረ የሚመጣው ወደ መሬት በተጠጋን ቁጥር ነው። በራቅን ቁጥር ከመሬት በራቅን ቁጥር ምን ይሆናል? እየቀነሰ ይመጣል። ለምሳሌ የሆነ ኦብጀክት በጣም ከከፍታ ወደ መሬት ቢጣል
ወደ መሬት በቀረበ ቁጥር ስፒዱ ዳብል እና ከዛ በላይ የሆነ በጣም እየጨመረ ይመጣል ማለት ነው። በ9.8 ሜትር ፐር ሰከንድ በእያንዳንዱ ሰከንድ ይጨምራል ማለት ነው ስፒዱ። Furthermore, a slight variation in g occur within the change in latitude. At the Earth's surface, the values of g is approximately 9.80 meter per second square. ግን most of the time 9.81 ነው የሚለው። ይቺ ግራቪቲ ትባላለች ወይም acceleration due to gravity እንደማለት ነው። acceleration due to gravity። አሁን እዚህ ጋር በaltitude variation አለ። ማን ነው በላቲቲዩድ ወይም ኬክሮስ የምንለው ማለት ነው። ምን አለ መሰላችሁ ዋልታዎች አካባቢ ምድር ወገብ አካባቢ ወይም የሆነ ቦታ አካባቢ ያለው የግራቪቲ ስበት ወይም የመሬት ስበት በተወሰነ መጠን ይለያያል። አንዳንድ ቦታ 9.83 የምድር ወገብ አካባቢ ላይ 9.83 አካባቢ ይደርሳል። ወደ ዋልታዎች ስንገባ ደግሞ 9.79 ምናምን አካባቢ ይወርዳል። ስበቱ በከፍተኛ ሁኔታ ያለው የት ነው? ምድር ወገብ አካባቢ ላይ ነው። ሶ አቨሬጁን ስንወስደው ግን 9.80 ሜትር ፐር ሰከንድ አካባቢ ሜትር ፐር ሰከንድ ስኩዌር አካባቢ ይሆናል ማለት ነው። ይሄ ግራቪቲ ይባላል። ኦኬ if you neglect air resistance and assume that the freely falling acceleration does not vary with altitude over a short vertical distance, then the motion of the freely falling object moves vertically and equivalent to a motion in one dimension under a constant acceleration. እዚህ ጋር ምንድነው እንግዲህ አልቲቲዩዱን ኮንሲደር ሳናረግ በአልቲቲዩድ ቼንጅ መኖሩን ኮንሲደር ሳናረግ እና ምንም አይነት ኤር ሬዚስታንስ የለም ብለን ብናስብ ወይም ኤር ሬዚስታንሱን ነግሊጌት ብናረገው ማንኛውም ኦብጀክት ከሆነ ተመሳሳይ ከፍታ እኩል ወደ መሬት ብንጥለው በኮንስታንት አክሰለሬሽን ይደርሳል ማለት ነው። ያ ኮንስታንት አክሰለሬሽን ስንት ነው? 9.8 ሜትር ፐር ሰከንድ ስኩዌር። Therefore, the equation developed in the previous section for an object moving with a constant acceleration can be applied. The only modification that you need to make in this equation for freely falling object is to note that the motion is in a vertical direction or in the y direction rather than the horizontal direction, and the acceleration is downward and has a magnitude of 9.8 meter per second square. Thus, you replace a y by g, which is equal to 9.8 meter per second square. አሁን ቅድም ላይ ስንጠቀማቸው የቆየናቸው ምኖች አሉ? ኢኩዌሽኖች አሉ። እነሱን ኢኩዌሽን እዚህ ፍሪ ፋሊንግ ላይ መጠቀም እንችላለን። ልዩነቱ ምንድን ነው? በፍሪ ፋሊንግ ጊዜ ቨርቲካል ነው ኢንስቴድ ኦፍ ሆሪዞንታል ማለት ነው። ቅድም ላይ ግን ሆሪዞንታል በሆነ ወይ ነበር አይደል ስንሰራ ነበር። ይሄ ደግሞ ቨርቲካል። ቨርቲካል ከሆነ ኤስ በማን ትተካለች? በኤች ወይም በሃይት ትተካለች። ኤ በማን ትተካለች? በጂ ወይም በግራቪቲ ዛት ኢዝ 9.8 ነው፣ ኮንስታንት ነው በዚህ ጊዜ የጂ ዋጋ ማለት ነው። በዛኛው ኤ ቫሪ ያደርጋል፣ በዚህ ጊዜ ግን ቫሪ ያደርግም 9.8 ነው። ሌላ ምንም ችግር የለው። ያን ፎርሙላ ቀጥታ መጠቀም ነው ላይ ስንጠቀም የነበረው ፎርሙላ ማለት ነው። ኦኬ so the equation of the motion can be thus be modified as v which is equal to v naught plus g times t, h which is equal to v naught times t plus 1 over 2 gt square, v square which is equal to v naught square plus twice of gh. አይታችኋል። እዚህ ጋር የተተካው ምንድነው ካላችሁኝ ኢንስቴድ ኦፍ ኤ ማን ተተካች? እዚህ ጋር ጂ ተተካች። እዚህ ጋር ኢንስቴድ ኦፍ ኤስ ኤች ተተካች። ሄት ቨርቲካል ስለሆነ እዚህ ጋር በኤ ፈንታ ጂ ተተካች። እዚህ ጋር በኤ ፈንታ ጂ በኤስ ፈንታ ኤች ተተካች። ስለዚህ የተተካው ወይም የተለወጠው ነገር ምንድነው ካላችሁ ግራቪቲ እና ሃይት የሚል ነገር ነው የተጨመረው። ግራቪቲ በኤ ፈንታ ኤንድ ኤች ወይም ሄት ደግሞ በዲስፕሌስመንት ፈንታ የተተኩ ናቸው። ከዛ ውጭ ሁሉም ተመሳሳይ ነው ማለት ነው። where v naught is the initial velocity, h is the vertical height, g is the acceleration due to gravity, and t is the elapsed time. ኦኬ ታይም ይታወቃል። ቲ ነው፣ ቪ ኢኒሻል ነው፣ ኤች ሃይት ነው፣ ኤንድ ጂ ግራቪቲ ነው ማለት ነው። now let us do an example. A mango fruit has fallen from a tree. Find its velocity and vertical height when it reaches the ground if it took us 1 second to reach the ground. አሁን ይህን ስዕል እዩት። እዚህ ጋር ይሄ የማንጎ ፍሬ ከማንጎ ዛፍ ላይ ወደቀ። ስለዚህ የማንጎ ሲወድቅ መሬት ለመንካት 1 ሰከንድ ብቻ ነው የፈጀበት ነው የሚለው።
1 ሰከንድ ብቻ ከዛፉ ላይ ወደ መሬቱ ለማድረግ ማለት ነው። ሌላ ምንም የተሰጠ ጊቭን የለም። ስለዚህ ምን እንድንፈልግ ተጠየቀ? find the velocity and vertical height። ስለዚህ v ተጠይቋል እንዲሁም heightም ተጠይቋል ማለት ነው። ኦኬ ስለዚህ ማንን heightንና ቬሎሲቲን እንድንሰራ ማን ብቻ ተሰጥቶን? ታይም ብቻ ተሰጥቶን ማለት ነው። አያችሁ? ስለዚህ v ኢኒሻሉ 0 ነው። መጀመሪያ ዛፉ ላይ ስለነበረ ረፍታ ላይ ስለነበረ ቬሎሲቲ ኢኒሻሉ 0 ነው። ይቺ 9 ሳኮን ግራቪቲ ነች። 9.8 አለች በውስጠ ተዋጭ ማለት ነው። እዚህ ላይ እንደተሰጠች አድርጋችሁ ሰዱ። ምክንያቱም ፍሪሊ ፋሊንግ ከሆነ ግራቪቲ ነው የሚሰጠው። ታይም 1 ሰከንድ ተሰጥቷል። ስለዚህ v ኢኒሻል ተሰጥቶ ግራቪቲ ተሰጥቶ ታይም ተሰጥቶ ማን መፈለግ ይቻላል? ሄይትና ፋይናል ቬሎሲቲን ማግኘት ይቻላል። ሶ ፋይናል ቬሎሲቲ ማለት v ኢኒሻል ፕላስ gt ነው። v ኢኒሻል 0 ነው። g 9.8 ታይም 1 ሰከንድ። ስለዚህ 9.8 ሜትር ፐር ሰከንድ ፋይናል ቬሎሲቲው ነው ማለት ነው። ዜን h ማለት ደግሞ v ኢኒሻል ታይምስ t ፕላስ 1/2 gt ስኩዌር። v ኢኒሻል 0 ነው። ታይምስ t ያው 0 ይመጣል። ታይም ፕላስ 1/2 g 9.81 ሲባዛ በታይም በ1 ሰከንድ ታኩት አንድ ሁለተኛ ሲባዛ በ9.8 ሜትር ፐር ሰከንድ ስኩዌር ሲባዛ በ1 ሰከንድ ስኩዌር ይሆናል which is 4.9 ሜትር ይሆናል ሄይቱ ማለት። ስለዚህ ያ ማንጎ የወደቀው ከስንት ሜትር ከፍታ ነው? ከ4.9 ሜትር ከፍታ ነው። መጨረሻ ስፒዱ ስንት ሆነ? 9.8 ሜትር ፐር ሰከንድ ሆነ ማለት ነው። እንደዚህ ያደረግ ምን ማድረግ እንችላለን? መስራት እንችላለን ማለት ነው። ሰመራይዝ ስናደርገው the equation of a motion at a constant acceleration relate a position velocity acceleration in time። ኦኬ equation of motion ማለት ማን ሪሌት የሚያደርግ ነው? ፖዚሽንን ወይም ዲስታንስን ወይም ዲስፕሌስመንትን ቬሎሲቲን አክሰለሬሽን እና ታይም እነዚህም በአራቶችን በአንድ ላይ አድርጎ የሚሰራ equation of motion ይባላል። to describe the object with a constant acceleration motion identify the known quantities and choose the appropriate equation to solve for the unknown። አይታችኋል? አሁን በኮንስታንት አክሰለሬሽን ሞሽን ጊዜ የሆነን ቫልዩ ፈልጉ ከተባለ ወይም unknown ቫልዩን ፈልጉ ከተባለ መጀመሪያ ናውን የሆኑ ኳንቲቲዎችን እናወጣለን። ካወጣን በኋላ appropriate የሆነ ኢኩዌሽንን መርጠን ሶልቭ ማድረግ ማለት ነው unknown። either one or two of the acceleration constant motion equation are needed to solve for the unknowns depending on the known and unknown quantity። ስለዚህ እዚህ ጋር እንግዲህ የተሰጡንን ጥያቄዎች ለመስራት መጀመሪያ ናውኑን እናወጣለን ወይም ጊቭኑን፣ ከዛ unknownን appropriate የሆነ ኢኩዌሽን በመምረጥ ካልኩሌት ማድረግ ይቻላል እያለ ነው። ከዛ በተጨማሪ ዛሬ ያየነው ሜን ኢምፖርታንት ፖይንት ምንድነው? ዩኒፎርም ሞሽን ስንል ቬሎሲቲው ኮንስታንት የሆነ ዩኒፎርምሊ አክሰለሬትድ ከሆነ ደግሞ አክሰለሬሽኑ ኮንስታንት የሆነ መሆኑንም አውቀናል ማለት ነው። ሶ ጋይስ የዛሬው ክላስ ይሄን ይመስል ነበር። በሚቀጥለው ክላስ ደግሞ graphical representation of uniformly accelerated motion በሚል ቶፒክ የምንገናኝ ይሆናል። በድጋሚ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። በሚቀጥለው ቶፒክ ወይም ክፍል እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።